የተወደዳችሁ የጄኤምኤም ቴሌቪዥን የማለዳ ስንቅ ፕሮግራም ተከታታዮች እንደምን አደራችሁ? የዛሬውን የማለዳ ስንቅ ፕሮግራም ከዚህ ሰዓት ጀምሮ ወደ እናንተ ማስተላለፍን ጀምራለን። ይሄንን ፕሮግራም ይዤላችሁ መቀርበው ሲራይና ለመርሴ ባላለሁ። ይሄንን ፕሮግራም ለመካፈልና ለመከታተል በየቤታችሁ ሆናችሁ ያላችሁ ቤተሰቦች፣ ወጣቶች፣ ልጆች፣ ህጻናት፣ ታዳጊዎች፣ አባቶች፣ እናቶች፣ አዛውንቶች በልዩ ልዩ ሙያ ላይ ያላችሁ አዋቂ ሰዎች፣ በሀገር ውስጥ ያላችሁ፣ ከሀገር ውጭ ያላችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያን ይህንን ቋንቋ የምትሰሙና ይህንን ቃል ለመካፈል የምትከታተሉ ሰዎች በድጋሚ በጌታ ፍቅር እንደምናደራችሁ እላለሁ። ዘወትር እንደማደርገው የእግዚአብሔርን ቃል ከእግዚአብሔር ቃል ከሰፈረበት መጽሐፍ ቅዱስ የዛሬውን የማለዳ ስንቅ ቃል ከማንበብ ጀምራለሁ። ዛሬ የምናየው የዮሐንስ ወንጌል ምዕራፍ 9 ቁጥር 4 ላይ ጌታ ኢየሱስ ክርስቶስ ከተናገረው ቃል ተነስቼ የዛሬውን የማለዳ መልእክት አስተላልፋለሁ። መጽሐፍ ቅዱስ በቤት የምትከታተሉኝ ሰዎች ወይ መጽሐፍ ያላችሁ ሰዎች የዛሬው የማለዳ ስንቅ ቃል ዮሐንስ ወንጌል ምዕራፍ 9 ቁጥር 4 ነው። ቃሉ እንደዚህ ይላል፣ አነባዋለሁ። ቀን ሳለ የላከኝን ሥራ ላደርግ ይገባኛል፣ ማንም ሊሰራ የማይችልበት ሌሊት ትመጣለች ይላል ጌታ ኢየሱስ ሲናገር። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ቀን ሳለ የላከኝን ሥራ ላደርግ ይገባኛል ሲናገር፣ ከዛ ማንም ሊሰራ የማይችልበት ሌሊት ትመጣለች። ቀንና ሌሊትን ጎን ለጎን ነው የሚናገረው ጌታ ኢየሱስ። አስቀድሞ ስለ ቀን ይናገራል። ቀን ሳለ የላከኝን ላደርግ ይገባኛል። ወገኖች አሁን ቀን ነው፣ አዲስ ማለዳ ነው። ቀን ሳለ የላከኝን ላደርግ ይገባኛል፣ በዚህ ቀን የማደርገው ነገር አለ ይላል ጌታ። ለምን የዛሬውን ቀን ካልተጠቀምኩ መስራት የማይቻልበት ደግሞ ሌሊት ይመጣል። ወገኖች ስለሚመሸውና ስለሚነጋው ቀን በተምሳሌት በቀጥታ አድርጎ ይናገራል ጌታ ኢየሱስ በግልጹ። አሁን ለምሳሌ ቀን ነው፣ አሁን ማለዳ ነው፣ ጠዋት ነው። ይሄ ቀን ሲያልፍ ሌሊት ደግሞ ይመጣል። ይሄ የተገለጠው ነው፣ አካላዊው ነው። ኢየሱስ ግን በተምሳሌት ይናገራል። ቀን ይሰራል፣ መስራት የማይቻልበት ደግሞ ጊዜ አለ። ያ ሌሊት ይባላል። መስራት የማንችልበት፣ መስራት የሚቻልበት ቀን ነው፣ መስራት የማይቻልበት ደግሞ ክፍለ ጊዜ ሌሊት ነው ይላል ጌታ ኢየሱስ። አንድ ሰው አሁን መስራት ችሎ እየሰራ ከሆነ ቀን ነው ለዛ ሰው። አንድ ሰው ስራ ላይ ከሆነ ቀን ነው ማለት ነው። ተልእኮውን እየፈጸመ ከሆነ ቀን ላይ ነው ያለው። ሚሽኑን እያደረገ ከሆነ ቀን ላይ ነው። ጥሪውን እያደረገ ከሆነ ቀን ነው። ከጥሪው ውጭ ያለ ሰው ግን ሌሊት ነው፣ ሌሊት ነው። አንድ ጓደኛ ነበረኝና አገኘሁት። ደወለልኝና ተገናኘን። በጣም አዝኖ ነው። ሌቦች ንብረት ወሰዱብኝ አለ እና ንብረቱን ወስደው ስልኩንም ወስደውበታል። ከዛ በስልኩ ሲደውል ያናግሩታል። የዛሬ 4 ዓመት 5 ዓመት አሁን እነኚህ ሰዎች ሌቦች ናቸው፣ ንብረት ነው የወሰዱት። ግን እነኚህ ሰዎች ቀን አይደለም ለነሱ። ለምን? የሌብነት ጥሪ የለም። ለእንደዚህ አይነት ጥሪ ያለው ሰው የለም። ለስርቆት ጥሪ ያለው የለም። አንድ ሰው እየሰረቀ ከሆነ ቀን ላይ ያለ እንዳይመስላችሁ፣ ሌሊት ላይ ነው ያለው። ጌታ ኢየሱስ ይሄን ለማለት ነው። ዛሬ አሁን በአካል ቀን ነው፣ አሁን ማለዳ ነው። ወደ ጥሪያችን ነው መሄድ ያለብን፣ ወደ ተልኳችን ነው መሄድ ያለብን። ጥሪያችንን ነው መስራት ያለብን፣ ማከናወን አለብን። ማከናወን ካልቻል እውነቱን ልንገራችሁ፣ ቀኑ ለእኛ ሌሊት ሆኗል ማለት ነው። እየሰራንበት ካልሆነ ሌሊት ሆኗል። አንድ ሰው ለምሳሌ ቢሮ ሄዶ ሰው ቢሮ ላይ ተሰልፎ ተገቢውን አገልግሎት መስጠት ካልቻለ ለሱ ቀን አይደለም፣ ለሱ ሌሊት ነው፣ ለሱ ሌሊት ነው። ሰው ለመገልገል ተሰልፎ ውስጥ ሆኖ ግን ስራውን በፍቅር የማይሰራ የተሰለፈውን ሕዝብ ራርቶ ማያገለግል በአግባቡ ኃላፊነቱን መወጣት የማይችል ሰው ለሱ ቀን አይደለም፣ ለሱ ሌሊት ነው። ለዚህ ነው ከጌታ ኢየሱስ ቀን ሳለ የላከኝን ላደርግ ይገባኛል፣ ማንም ሊሰራ የማይችልበት ሌሊት ይመጣል። ወገኖቼ ጥሪያችሁን ማድረግ ከቻላችሁ ለእናንተ ቀን ነው። ተልኳችሁን የምታረጉ ከሆነ ቀን ነው። ተማሪ የሆናችሁ እየተማራችሁ ከሆነ ቀን ነው ለእናንተ።
ዩኒቨርሲቲ ተመደባችሁ የተመደባችሁበትን ጉዳይ እያራመዳችሁ ከሆነ የምስራች ነግራችኋለሁ። ለእናንተ ቀን ነው፣ ለእናንተ ማለዳ ነው። የዛሬው ስንቅ ለእናንተ ይሰራል። እጥሪያችሁ ላይ ከሆናችሁ ለእናንተ ቀን ነው። ቪዥናችሁ ላይ ከሆነ፣ ራዕያችሁ ላይ ከሆነ ለእናንተ ቀን ነው። ሙያችሁ ላይ ከሆነ ያላችሁት ለእናንተ ቀን ነው። ስፍራችሁ ላይ ከሆነ ለእናንተ ቀን ነው። መኖሪያችሁ ላይ ከሆነ ለእናንተ ቀን ነው። ቼክ አድርጉ ያላችሁበትን ቦታ። እምትሰሩትን ስራ ቼክ አድርጉ። ውሏችሁን ቼክ አድርጉ። ግንኙነታችሁን ቼክ አድርጉ። ማንን እያገኛችሁ ነው? በእርግጥ የሚገባን ሰው እያገኛችሁ ከሆነ ለእናንተ ቀን ነው። የተሰጣችሁን ሰው እያገኛችሁ ከሆነ፣ ያጫችሁትን ሰው፣ ጌታ የሰጣችሁን ሰው እያገኛችሁ ከሆነ ለእናንተ ቀን ነው። በድብቅ እያረጋችሁት ያለው ነገር ግን ሌሊትን ነው የሚያሳየው። ያልተጠራችሁበት ቦታ እየተንቀሳቀሳችሁ ከሆነ ለእናንተ ቀን አይደለም፣ ሌሊት ነው። በዚህ ማለዳ እኔ ነግራችኋለሁ፣ ጌታ ኢየሱስ የተናገረውን ቃል በደንብ አስተውሉ። ቀን ሳለ የላከኝን ላደርግ ይገባኛል አለ። ኢየሱስ ይፈውሳል፣ ቀን ነው። ያስተምራል፣ ቀን ነው። ተልኮ ነዋ፣ የመጣበት ዓላማ ነዋ። ይፈውሳል እኮ ሰዎች ጥያቄ እስኪፈጥርባቸው ድረስ ይፈውሳል። ሰዎች ጥያቄ ፈሪሳውያን ጥያቄ እስኪፈጠርባቸው ድረስ ያስተምራል። ለምን? ቀን ነው፣ ቀን ነው። ቀናችሁን ሚስ እንዳታረጉ፣ ቀናችሁን እንዳትነጠቁ፣ ቀናችሁን በፍጹም ጠላት ከእጃችሁ እንዳይወስድባችሁ። ቀን ሳለ የተላካችሁበትን ነገር ፈጽሙ። እኔ አሁን ይህንን ፕሮግራም እየተቀረስኩ ያለሁት ስቱዲዮ ውስጥ ነው። እኔ እያስተማርኩ ነው። የዕለቱን ስንቅ እየተናገርኩ ነው። መልእክት እያስተላለፍኩ ነው። ለእኔ ቀን ነው ማለት ነው። ለምን? ጥሬን ነው፣ ኃላፊነቴን እየተወጣው። ከፊቴ ደግሞ ካሜራ የሚሰራ ወንድም አለ፣ ካሜራማን አለ። እሱ ደግሞ እየቀረጸ ነው። ለእሱም ቀን ነው። እሱ ባይኖር ማን ይቀርጸኛል? እዚሁ ቢሮ ውስጥ ደግሞ ብትገቡ፣ ቢሮ ውስጥ ቁጭ ብለው ኤዲት የሚያደርጉ ሰዎች አሉ። ኤዲት የተደረገውን የሚያዩ ሰዎች አሉ። ጸሐፊዎች አሉ። ልዩ ልዩ ሙያ በልዩ ልዩ ሙያ መስክ ተሰማርተው ስገባ ያዩኋቸው ወንዶችና ሴቶች ልጆች አሉ። እዚህ ያለሁበት ስቱዲዮ ጎን ያሉ ቢሮዎች ውስጥ ለእነሱ ቀን ነው። ቢሮ ጥሎ መሄድ እኮ ይቻላል፣ ግን ቀን አይደለም፣ ሌሊት ነው። ከስራ መፎረፍ ቀንን አያሳይም፣ ሌሊትን ነው የሚያሳይ። ከኃላፊነት መሸሽ ሌሊትን ነው የሚጠቁሙ። ኃላፊነትን አለመወጣት የቀን ምልክት አይደለም፣ የሌሊት ምልክት ነው። ማንም የማይሰራበት ሌሊት ይመጣል ሲል ሰው ከኃላፊነት ውጭ ከሥራ ውጭ ሲሆን ሌሊት ነው ማለት ነው። ለሱ እዚሁ እኮ ነው የተናገረው ኢየሱስ። ማንም የማይሰራበት ሌሊት ይመጣል ሲል ሰው ከሥራ ውጭ ሲሆን ሌሊት ነው ማለት ነው። ለሱ ኃላፊነቱን መወጣት ሲያቆም ሌሊት ነው ማለት ነው። ሰው የሚገባውን ነገር ቸል ሲል ሌሊት ውስጥ ነው ያለ። ለሱ ቀን አይደለም። እየተንቀሳቀስን ስለሆነ ቀን እንዳይመስላችሁ ወጣቶች፣ ይህንን ፕሮግራም የምትካፈሉ ሰዎች፣ በቤት ሆናችሁ የምትሰሙኝ፣ ስራ መስራት የማትወዱ ሌሊት ላይ ነው ያላችሁት። ሳትሰሩ ቁጭ ብላችሁ ሰው ገንዘብ ሲሰጣችሁ የቀን ምልክት አይደለም፣ የሌሊት ምልክት ነው። ለምን? መስራት አልቻላችሁም። ማንም የማይሰራበት ሌሊት ይመጣል ስለሚል ኃላፊዎችና ባለስልጣናት ሆናችሁ በልዩ ልዩ የመንግስት መስሪያ ቤት ከላይ እስከታች ያላችሁ ኃላፊዎች ይህንን ሀገር ለመደገፍ ለመለወጥ የማትሰሩ ከሆነ ለእናንተ ሌሊት ነው። እኔ ዛሬ ነግራችኋለሁ በግልጽ በእግዚአብሔር ቃል ለእናንተ ሌሊት ነው። አሁን እንኳ ይሄ የነጋው ለእናንተ ሌሊት ነው። የማይገባችሁን ገንዘብ ለማግኘት የምትሮጡ ሰዎች ለእናንተ ሌሊት ነው። አልሰራችሁበትማ፣ ሰርታችሁ አይደለማ እያገኛችሁ ያላችሁት። ስለዚህ ጌታ ኢየሱስ ሲናገር እንዲህ አለ፣ ቀን ሳለ የላከኝን ላደርግ ይገባኛል። ቀን ሳለ የላከኝን ስራ ላደርግ ይገባኛል። ቀን ሳለ የላከኝን ስራ ላደርግ ይገባኛል። እስኪ ተልክ ያለው በሉ። የምትከታተሉኝ ሰዎች ደግማችሁ በሉት። ለዚህ ቀን ተልክ ያለው በሉ። ድገሙት። በዚህ ቀን ተልክ ያለው በሉ። የምሰራው ስራ አለ በሉ። ድገሙት። ሁለተኛ የምሰራው ስራ አለ በሉ። ሶስተኛ እስቲ በሉት። በጌታ ፍቅር ጠይቃችኋለሁ። የምሰራው ስራ አለ በሉ። አዎ፣ በዚህ ቀን የምትሰሩት ስራ አለ። በዚህ ቀን በእናንተ የሚከናወን ነገር አለ።
ይሄ ቀን ለእናንተ ተቀጥሯል። ይሄ ቀን የእናንተ ቀን ነው። በዚህ ቀን የምታከናውኑት ነገር አለ። መሄድ እኮ ስራ ነው። ቢሮ መግባት ስራ ነው። መጻፍ ስራ ነው። ሰው ማስተናገድ ስራ ነው። የእኛን ኃላፊነት በአግባቡ መወጣት ስራ ነው። ስራ መሸሽ የቀን ምልክት አይደለም፣ የሌሊት ምልክት ነው። የሌሊት ምልክት ነው። ስሩ እንጂ ወገኖቼ፣ ለሀገራችሁ ስሩ፣ ለትዳራችሁ ስሩ፣ ለግል ህይወታችሁ ስሩ። ቀን ነው አሁን ለእናንተ። ስሩ፣ ገና ስራ እኮ አልተሰራም። በደንብ ስሩ ወገኖቼ፣ በደንብ መስራት አለባችሁ፣ በደንብ ማከናወን አለባችሁ። ቀን መሆኑ በዛ ነው የሚረጋገጠው። አንድ ሰው እየሰራ ከሆነ ቀን ነው ማለት ነው። አንድ ሰው እየተጋ ከሆነ ለሱ ቀን ነው። የመስራት ምልክት የመንጋቱን ቀን የመሆኑን ምልክት ማረጋገጫ ነው። ሰው ስራ ሲያቆም ሌሊት ነው ማለት ነው። ሰው ኃላፊነቱን ሲሸሽ ሌሊት ነው ማለት ነው። ሰው ቸል ሲል ሌሊት ነው ማለት ነው። ሰው ከኃላፊነቱ ሲወጣ ርቆ የማይመለከተውን ነገር መስራት ሲጀምር ለዛ ሰው ቀን አይደለም፣ ሌሊት ነው። ወደ ቀን ተመለሱ ወገኖች፣ ቀኑን ተጠቀሙበት። በቀን ተመላለሱ። በቀን ስራችሁን አድርጉ። የተላካችሁበትን ነገር ፈጽሙ። የመኖራችሁን ትርጉም፣ የህይወታችሁን ትርጉም ቀን ላይ በመግለጥ አረጋግጡ። ጌታ ኢየሱስ ቀን ሳለ የላከኝን ስራ ላደርግ ይገባኛል አለ። ቀን ሳለ፣ ካልሆነስ ማንም የማይሰራበት ሌሊት ይመጣል አለ። ማንም ሊሰራ የማይችልበት ሌሊት ትመጣለች። ማንም ሊሰራ የማይችልበት ሌሊት ትመጣለች። አንድ ሰው መስራት የማይችልበት ሁኔታ ሲፈጠር ሌሊት ሆኗል ማለት ነው። ስለዚህ መስራት ቀንን ይገልጣል። አለመስራት የሌሊት ተምሳሌት ነው፣ የሌሊት መገለጫ ነው። ስለዚህ በዚህ ቀን ስሩ። በዚህ ቀን ኃላፊነታችሁን ተወጡ። በዚህ ቀን ሩጡ። በዚህ ቀን ያሰባችሁትን ለማድረግ ትጉ። በዚህ ቀን ያሰባችሁትን ለማድረግ የሚከፈለውን ዋጋ ክፈሉ። የቀን ልጆች ትባላላችሁ። የኢየሱስን ፈለግ ትከተላላችሁ። የእኛ እኮ መሪና አሳይ ኢየሱስ ነው። ቀን ሳለ የላከኝን ስራ ላደርግ ይገባኛል። ቀን ተሰጥቶናል። ይሄ አዲስ ቀን ለእኛ ነው፣ እንንሰራበት ተሰጥቶናል። ለሁላችንም ኢኮሊ ተሰጥቷል። ይሄ ቀን ለሁላችንም እኩል የተሰጠ ሀብት ነው። ስለዚህ ተማሪዎች ዛሬ ውጡና በአግባቡ ተማሩ። ሰራተኞች ዛሬ ውጡና በአግባቡ ስሩ። ይሄ ቃል በጆሮአችሁ ይፈጸማል፣ በመንገዳችሁ ይፈጸማል። ኢየሱስ ያለው ቃል በቃል ይፈጸምባችኋል። ለምሳሌ ይህንን ቃል ሰምቶ አሁን ሄዶ ቢሮውን ከፍቶ የሚገባውን ኃላፊነት የሚወጣ ይሄ ቃል በሱ ሕይወት ተፈጻሚ ይሆናል። ይሄ ቃል ሳይሸራረፍ በዛ ሰው አካል ይይዛል። ይህንን ቃል ሰምቶ ቢሮውን ከፍቶ ሰው የሚያስተናግድ ባለስልጣን ቃሉ በሕይወቱ ይፈጸማል። ይህንን ሰምቶ ወደ ቢሮ ሄዶ የሚያገለግል አገልጋይ ቃሉ በሕይወቱ ይፈጸማል። በፍጹም ያልተሰጣችሁን ነገር አትስሩ። ፖለቲከኛ ሳትሆኑ ፖለቲከኛ አትሁኑ። ሰባኪ ሳትሆኑ ሰባኪ አትሁኑ። አስተማሪ ሳትሆኑ አስተማሪ አትሁኑ። አንዳንድ ሰው በፍጹም ቀን እንዳልሆነ ህይወቱን የምታዩት የሚሰራውን ስራ አይወደውም፣ ውሎውን አይወደውም፣ ቢሮውን አይወደውም። በሌላ አነጋገር ምን ማለት ነው? ለዚህ ሰው ሌሊት ነው ማለት ነው። ይሄ ሰው ወደ ቀን መምጣት አለበት። ወደሚደሰትበት ሙያ መምጣት አለበት። ደስ ወደሚሰኝበት ስራ መምጣት አለበት። በልቡ ወደሚደሰትበት ጥሪና ተልእኮ በፍጥነት ሽፍት ማድረግ አለበት። በሌሊት እንዳትጨርሱ ዘመናችሁ። የቀን ልጆች መሆን አለባችሁ። ቀን ሳለ የላካችሁን ስራ ልትፈጽሙ ይገባል። እግዚአብሔር ያኔ ደስ ይለዋል። ስለዚህ ወገኖቼ ዛሬ እንደ ማለዳ ስንቅ ይሄን ቃል በሕይወታችሁ እንዲፈጸም እባርካችኋለሁ። የምባርካችሁ በረከት ዘመናችሁን በሙሉ ይከተላችኋል። በናዝሬቱ በጌታ በኢየሱስ ስም ይህንን ፕሮግራም የምትካፈሉ ተማሪዎች፣ ወጣቶች፣ ታዳጊዎች፣ ሕፃናት፣ አዋቂዎች፣ አባቶች፣ እናቶች፣ አዛውንቶች፣ በልዩ ልዩ ሙያ የተካናችሁ ባለሙያዎች፣ መምህራን፣ ኃላፊዎች፣ ባለሥልጣናት፣ በአገር ውስጥ ያላችሁ፣ ከአገር ውጭ ያላችሁ፣ እኔ እንደ እግዚአብሔር ካህን ከዚህ ከቴሌቪዥን ጣቢያ የእግዚአብሔር ቃል ከሚነገርበት መሠዊያ ዛሬ ባርካችኋለሁ። በጌታ በኢየሱስ ክርስቶስ ቀን ሳለ የተላካችሁበትን የምትፈጽሙ ሰዎች ያድርጋችሁ።
ኃላፊነታችሁን የምትወጡ ሰዎች ያድርጋችሁ። የቀን ሰው ያድርጋችሁ። ለሊት በኢየሱስም በሕይወታችሁ ላይ አይሁን። ለሊት ዘመናችሁን አይብላባችሁ። በሌሊት ዘመናችሁ አይጠናቀቅ። ለሊት ውስጥ ሆናችሁ ዘመዳችሁ አይለቅ። በናዝሬቱ በጌታ በኢየሱስም ቀን ይሁንላችሁ። ሰራተኞቹ እግዚአብሔር የሚሰራ ልብ ይግጠምላችሁ። የማድረግ አቅም ይሰጣችሁ። ለደካማው ኃይልን ይሰጣል። ጉልበት ለሌለው ብርታትን ይጨምራል ተብሏል። ዛሬ ለአንድ ሰው ብርታት ይጨመርለት። ዛሬ ለአንድ ሰው ኃይል ይጨመርለት። በኢሳይያስ 40 ላይ ብላቴኖች ይደክማሉ፣ ጎበዛዝት ፈጽመው ይዝላሉ፣ እግዚአብሔርን በመተማመን የሚጠባበቁ ግን ኃይላቸውን ያድሳሉ ተብሏል። ዛሬ አንድ ሰው ኃይል ይታደስ። ዛሬ የቤተሰብ ኃይል ይታደስ። ዛሬ የልጆቻችሁ ኃይል ይታደስ። ዛሬ የጓደኞቻችሁ ኃይል ይታደስ። በኢየሱስም ዛሬ የባልንጀሮቻችሁ ኃይል ይታደስ። ዛሬ የምትመሯቸው ሰራተኞች ኃይል ይታደስ። ዛሬ አብረዋችሁ የሚያገለግሉ አገልጋዮች ኃይል ይታደስ። ዛሬ የጓደኞቻችሁ ኃይል ይታደስ። ዛሬ የወላጆቻችሁ ኃይል ይታደስ። በኢየሱስም ዛሬ እጣቸውን ከእናንተ ጋር የጣሉ ሰዎች ኃይል ይታደስ። ዛሬ የጎረቤቶቻችሁ ኃይል ይታደስ። ዛሬ የምድራችሁ ኃይል ይታደስ። ዛሬ የሕዝባችሁ ኃይል ይታደስ። በጌታ በኢየሱስም ዛሬ ከእናንተ ጋር እጃቸውን ያስተባበሩ ሰዎች ኃይል ይታደስ። ዛሬ የምትመሩት ካቢኔ ኃይል ይታደስ። ዛሬ የፓርላማው ኃይል ይታደስ። በጌታ በኢየሱስም ዛሬ የጠቅላይ ሚኒስትሩ ኃይል ይታደስ። ዛሬ የፕሬዝደንቱ ኃይል ይታደስ። ዛሬ የመሪዎቻችን ኃይል ይታደስ። በናዝሬቱ በጌታ በኢየሱስም ዛሬ የሕዝባችን ኃይል ይታደስ። ዛሬ የምድራችን ኃይል ይታደስ። በጌታ በኢየሱስም ዛሬ የምስራቅ ሕዝብ ኃይል ይታደስ። ዛሬ በኢየሱስም የምዕራብ ሕዝብ ኃይል ይታደስ። ዛሬ የሰሜን ኃይል ሕዝብ ይታደስ። ዛሬ የደቡብ ሕዝብ ኃይል ይታደስ። ዛሬ ከላይ እስከታች የትውልዳችን ኃይል ይታደስ። የመሪዎቻችን ኃይል ይታደስ። የኃላፊዎቻችን ኃይል ይታደስ። የዚህ ቴሌቪዥን ጣቢያ ሰራተኞች ኃይል ይታደስ። የመሪዎቹ ኃይል ይታደስ። በዚህ ቴሌቪዥን ጣቢያ ላይ የሚሳተፉና የሚሰሩ የማናቸውም ኃይል ይታደስ። አምላኬ ሆይ እኔ ዛሬ በጌታ በኢየሱስ ስም በዚህ ማለዳ ለምንሃለሁ። ይህን ፕሮግራም የሚካፈሉ የአገሬ ሕዝቦች አገር ውስጥ ያሉ፣ ከአገር ውጭ ያሉ የሚሰሙኝ ሁሉ ኃይላቸው ይታደስ። ለደካማው ኃይልን የምትሰጥ እግዚአብሔር ማንም በደከመበት እዛ እንዳይቀር ቀን እንዲሆንለት የተጠራበትን ዓላማ ቀን ሳለ ሥራውን እንዲሠራ ኃይሉ ይታደስ። የሚሰሙኝ ሁሉ ኃይላቸው ይታደስ። ዛሬ በታደሰ ኃይል ወጥተው ይግቡ። ቀናቸውን እባርካለሁ፣ ዘመናችሁን እባርካለሁ፣ መንገዳችሁን እባርካለሁ። ይሳካላችሁ፣ ይከናውንላችሁ። በጌታ በኢየሱስም ብዬ በመሐላ ቃል አጸናሁት በኢየሱስም። የተወደዳችሁ የፕሮግራማችን ተከታታዮች የዛሬውን የማለዳ ስንቅ ፕሮግራም በዚህ አጠናቀናል። በሚቀጥለው ማለዳ በተመሳሳይ ሰዓት በተመሳሳይ ፕሮግራም ተመልሰን እንገናኛለን። ውሏችሁ የኃይል ይሁን። የተላካችሁበትን ነገር ስትሰሩ ውላችሁ ስትሰሩ አምሹ። ሰላም ለእናንተ ይሁን።